ሰውዬው ቀኔ ፈቺ ነው። ምን ምን ድጋሚልኝ እስቲ ምን ፈቺ ነው? ቀኔ ፈቺ ነው። የመጀመሪያውን ቀኔው ህግ ፈጥቻለሁ። ለምን ቀኔ አታስተምረኝ? የትኛው ትውልድ? እስቲ ንገረኝ የትኛው? ይሄ ማተብ አይደለም? ይሄ ተምች። ይሄንን ምቀኛ ፊቱን አይተዋል? ማንደጃ እኮ ነው ይመስል። አባዬ፣ ስለዚህ ነገር በተደጋጋሚ ተነጋግረንበታል። አንተ እንደዚህ ሆነ ማገኘው ነገር ጥንቅር ብሎ ይቅርብኝ። እንኳን ማሰም በተንፈስ ቸግሮኛል። እባክሽ ተይኝ። አንቺን ላሉላ እንድትደርለት ይፈልጋል። እንግዲህ ሁለተኛው ቀኔ ሲፈታ ወይ የሚበር መኪና ውስጥ ገብቼ ወይ መለጠጥቼ እሞታለሁ። ምን እያልክ ነው? ተሰጋ ዘመድ የነፍስ ዘመድ ይበልጥብኛል። እዚህ ጋር ሁሉ ነገር ያበቃልኛል። ካላችሁበት ሆናችሁ የቪዲዮ የመከራ አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ፣ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የመከራ አገልግሎት በመስጠት ተጨማሪ ገቢ ያገኙ። የመከራ አገልግሎት የምትፈልጉ ባለሙያዎች እንዲያገኙአችሁ በጽሑፍ ማስቀመጥ ትችላላችሁ። sodareconsult.com